እነዚህ ሶስት ሎጎ ዲዛይኖች አስተውላችሁ የታችሁ ታቃላችሁ የመጀመሪያው ቶዮታ ሲሆን ይሄንን ሎጎ በጂኦሜትሪ አራት ሲምቦሎች ኦቨርሌይ አድርገው የሰሩት ሲሆን ልብ ብላችሁ ካያችሁት ቲ ኦ ዋይ እና ኤ ያጠቃለለ ነው። ቫዮ ደግሞ ሌላኛው ሲሆን ይሄን የሶኒ ብራንድ ሎጎን ዲዛይን ያደረገው ቴዩ ጎቶ ነው። የሎጎ ዓለም ላይ ካሉና ከተሰሩ አርማዎች ጥሩና ቆንጆ አርማ ነው። የዚህን አርማ ትርጉም እንደምታዩት በግራ በኩል V እና N ከአናሎግ ሲምቦል ጋር በማዋሃድ የተሰራ ሲሆን በቀኝ ደግሞ I እና O ከዲጂታል ሲምቦል ጋር ማለትም 0 እና 1 ያው ባይነሪ ነምበርስ የሚባሉትን ለማመልከት ነው። ሶስተኛው ደግሞ የአማዞን ሎጎ ሲሆን እዚህ ሎጎ ላይ የሚገኘው አሮ ብዙ ሰዎች ስማይል እንደሆነ ይናገራሉ። ልክ ቢሆንም ከዚህ የበለጠ ድብቅ የሚሆነ መልእክት አለው። አማዞን ላይ ማንኛውንም ነገር ፈልጋችሁ እንደማታጡ ከA እስከ Z ድረስ የሚሎን አገላለጽ ለመጠቀም የተሰራ ሎጎ ነው። 9 አይነት የሎጎ ዲዛይን አይነቶች ወይም ደግሞ ታይፖች እንዳሉ ታቃላችሁ። ካላወቃችሁ እንደዚህ አይነት ታምኔል ያለውን ቪዲዮን YouTube ላይ ገብታችሁ ማየት ትችላላችሁ።